ተመልካቾች ስትከታተሉት እንደነበረው በቀጥታ ስርጭት ምክንያት የዜና ሰዓታችንን ባለመጠበቃችን ይቅርታ እንጠይቃለን አሁን በቀጥታ ወደ ዜናዎቻችን የምናልፈው የህዝብ እንደራሴዎች ምክር ቤት በንጹሐን ዜጎች ላይ የተፈጸመውን ኢሰባዊ ድርጊት እንደሚያውግዝ ገልጿል ምክር ቤቱ ዛሬ ጠዋት ካደረገው ልዩ ስብሰባ በኋላ በማህበራዊ ትስር ገጾቹ ባወጣው ባለ ስድስት ነጥብ የውሳኔ ሀሳብ መግለጫ በኦሮሚያ በደቡብ በአፋር በአማራ በቤንሻንጉል ጉምዝ እንዲሁም በጋምቤላ በንጹሐን ዜጎች ላይ የተፈጸመውን ግድያ ና በጸጥታ ኃይሎች ላይ የደረሰውን ሞት ኮንኗል በየትኛውም ክልልና አካባቢ በሲቪል ዜጎች ላይ የሞትና የአካል ጉዳት እያደረሱ እንዲሁም ደግሞ ንብረት ያወደሙ ግለሰቦች በህግ እንዲጠየቁ እንዲደረግና በየደረጃው ያለው አመራር የጸጥታ አካልና የፍትህ ተቋም የህዝቡን ሰላምና ደህንነት በጥብቅ እንዲያስከብር አጥፊዎችም ለህግ እንዲቀርቡ እንዲደረግ ውሳኔ አስተላልፏል ከዚህ በተጨማሪ ከቀያቸው የተፈናቀሉ ዜጎችን መልሶ የማቋቋም ስራ በአስቸኳይ እንዲሰራ እንዲሁም በምክር ቤቱ የበላይ አመራር የሚሰየም ልዩ ኮሚቴ ተቋቁሞ ጉዳዩን እንዲያጣራ ና ምክር ቤቱና ህዝቡ በቂ መረጃ እንዲኖረው በማስቻል ለቀጣይ እርምጃዎች የሚረዳ ምክር ሀሳብ እንዲቀርብ ውሳኔ አስተላልፏል ክረምቱ እየጠነከረ በመምጣቱ መላዊ ከተማዋ ነዋሪዎች አስፈላጊውን ጥንቃቄ ያደርጉ ሲል የአዲስ አበባ አስተዳደር ጥሪ ፏል ዛሬ በኮልፌ ቀራኔው ክፍለ ከተማ ወረዳ ስድስት ያጋጠመው የበረዶ ግግር ከወትሮ ለየት ባለ ሁኔታ መንገድ ና ክል በመፍጠር በአካባቢው ነዋሪዎች ላይ ጫና ማሳረፉን ያስታወቀው አስተዳደሩ የከተማዋ ነዋሪዎች በየአካባቢው የክረምቱን ወቅት ተከትሎ ሊያጋጥሙ ከሚችሉ አደጋዎች ከወዲሁ የተለያዩ የጥንቃቄ እርምጃዎችን እንዲወስዱ አደራ ብሏል ከዚሁ ጋር ተያይዘው የኢትዮጵያ ሜትሮሎጂ ኢንስቲትዩት በሐምሌ ወር የመጀመሪያዎቹ አስር ቀናት ዝናብ ከፍተኛ ጎርፍ ሊያስከትል ስለሚችል በተዳፋት አካባቢዎች ጥንቃቄ ማድረግ እንደሚገባ ያሳሰበ ሲሆን በወሩ የመጀመሪያ አስር ቀናት በሀገሪቱ በአንዳንድ አካባቢዎች ጓዳማ ና በረዶ የቀላቀለ እንዲሁም ደግሞ ጎርፍ የሚያስከትል ዝናብ እንደሚጠበቅ ማመልከቱን ይዚያዘግቧል የዓለም ምግብ ፕሮግራም በሰሜን አፋር ለሚገኙ 650 ሺህ ሰዎች የምግብ ድጋፍ እያደረገ መሆኑን ገልጿል የምግብ ድጋፉን የ ስድስት ሳምንቱ በድርቅና በጦርነቱ ሳቢያ ለተጎዱ ወገኖች እያደረገ መሆኑን የጠቆመው ድርጅቱ በአሁኑ ጊዜም በሰሜን አፋር ኮምባ አካባቢ የምግብ ድጋፍ የያዙ ተሽከርካሪዎች እያራገፉ እንደሚገኙ በማህበራዊ ትስስር ገጹ አመላክቷል ከዚሁ ከድጋፍ ጋር በተያዘ በአዲስ አበባ የሚገኘው የአይርላንድ ኤምባሲ በኢትዮጵያ ለሰብዊ ድጋፍ አገልግሎት የሚውል 6 ሚሊዮን ዩሮ የድጋፍ ስምምነት አድርጓል ድጋፉ በተባበሩት መንግስታት ድርጅት በኢትዮጵያ ና በአይርላንድ ኤምባሲ አማካኝነት የተፈረመ ሲሆን አይርላንድ እንደ ኤሮያን አጣጠር በ2021 በአጠቃላይ ከ11 ሚሊዮን ዩሮ በላይ በመመደብ በኢትዮጵያ ከፍተኛ የሰብዊ ድጋፍ ካደረጉ ለጋሾች መካከል እንደምትመደብ የአይርላንድ ኤምባሲ በአዲስ አበባ በማህበራዊ የተስስር ገጹ አስፍሯል የኢትዮጵያ መንግስትና አፍሪካ ህብረት በጋራ ያሰናዱትና በምግብ ራስን ስለመቻል ና የስነ ምግብ ጉዳዮች የሚመከርበት መርሃ ግብር በነገ ለት እንደሚካሄድ ተነግሯል መርሃ ግብሩ በኢትዮጵያ የምግብ እጥረትና መቀንጨርን ለማስወገድ እየተተገበረ ስለሚገኘው የሰቆጣ ስምምነት እንዲሁም እንደ አህጉር መቀንጨርን ለመከላከል እየተሰሩ ስላሉ ስራዎች ይመከርበታል የተባለ ሲሆን መድረኩ በስነ ምግብ ጉዳይ ላይ በሀገራት የተመዘገቡ ስኬቶችን ወደ አህጉራዊ ደረጃ ለማስፋፋትና ና ልምድ ለመለዋወጥ ያለመ ስለመሆኑም ተሰ አሰምቷል በዚህ ግብር ላይ ኢትዮጵያ በስነ ምግብ ላይ እየተከተለች ያለችውን ስትራቴጂ ለሌሎች ሀገራት ታጋራለች የተባለ ሲሆን የአፍሪካ ህብረት የ2022 የፈረንጆቹ አመትን የስነ ምግብ አመት ብሎ እንደመሰየሙ የሚሳተፉ ሀገራት ይህን ተግባራዊ ለማድረግ እቅድና ፍኖተ ካርታ እንዲያሰናዱ ግፊት ማድረግ አንዱ መርሀ ግብሩ አላማ ነው ተብሏል መርሃ ግብሩ አጋር አካላት ለሀገራት የስነ ምግብ ፖሊሲዎች ና ስትራቴጂዎች የበኩላቸውን ድጋፍ እንዲሰጡ ግንዛቤ ማስጨበጥ አላማን መያዙም የተነገረ ሲሆን የአፍሪካ ህብረትም ከጉባኤው በኋላ በስነ ምግብ እቅዶች ላይ የተግባር ቁርጠኝነት እንዲፈጠር እፈልጋለሁ ብሏል የኦሮሚያ ህብረት ስራ ባንክ በዘንድሮ የበጀት ዓመት 395 ቢሊየን ብር ትርፍ እንዳስመዘገበ ና አጠቃላይ የሀብት መጠኑ ከ114 ቢሊዮን ብር በላይ መድረሱን ነግሮናል ባንኩ ይህንን የገለጸው የ2021 22 የበጀት ዓመት የማጠቃለያ ሪፖርቱን በዋናው መስሪያ ቤት ባቀረበበት ወቅት ሲሆን በሪፖርቱ ላይም 9 ሚሊዮን ደንበኞች እንዳሉት ገልጾ ከእነሱም የሰበሰበው ተቀማጭ ገንዘብ ከ96 ቢሊዮን ብር በላይ እንደሆነ አስታውቋል ከባንኩ ብድር ለሚጠይቁ ደንበኞቹ ደግሞ በዚህ የበጀት አመት ከ84 ቢሊዮን ብር በላይ አበድር ያሉ ያለ ሲሆን በመላው ኢትዮጵያ 593 ቅርንጫፎች አሉኝም ብሏል የባንኩ አጠቃላይ ካፒታል 12 28 ቢሊየን ብር እንደሆነና ከዚህም መካከል 7.73 ቢሊዮኑ የተከፈለ ካፒታል እንደሆነ ባንኩ በሪፖርቱ የገለጸ ሲሆን ዛሬ የቀረበው ሪፖርት ከኦዲት በፊት ያለው እንደሆነም አስረድቷል ዜናው የሪፖርተራችን የሰላማዊ ተሽፈራው ነው